ጌታን እጅግ አርጌ አመሰግናለሁ። ዛሬ ከጧት ጀምሮ ስናመልክበት የነበረው ዝማሬ አምልኮ ሁሉ probably እኔ መልእክት ጋር በጣም አድርጎ የሚሄድ ነው እና እግዚአብሔር በዝማሬው ውስጥ ብዙ ነገር እንደሚያደርግ ምድረ በዳን እንደሚያለመልም እግዚአብሔር እንደሚያነሳ እግዚአብሔር እንደሚታደግ እግዚአብሔር እንደሚቀባ እግዚአብሔር ጉልበት እንደሆነ በዚያ ዙሪያ ነበር ስንዘምር የነበረውና በጣም ነው ደስ ያለኝ። እግዚአብሔር ስም የተባረከ ይሁን። ዛሬም አካፍላችሁ ክፍል በነዚህ አንድ ሳምንት ሁለት ሳምንት እንዲሁ በልቤ ሲመጣ የነበረ ቃል ነውና በቃ መጨረሻ ላይ ትናንትና በዚህ ሐሳብ ላይ እንዳካፍል ልቤም ወደዚህ ያዘነበለ ባለፈው ኮንፈረንስ በነበረን ጊዜ ጀምሮ እስካሁን ድረስ እግዚአብሔር እንድናስበው የሚፈልግ ነገር አለ። ስለምንድን ነው ፎከስ እንድናደርግ የሚፈልገው? ስለ መንፈስ ቅዱስ። መንፈስ ቅዱስን በጣም እንድናስብ እሱን እንድናሰላስል፣ ምክንያቱም መንፈስ ቅዱስ ነው ለቤተ ክርስቲያን ሁሉ የተሰጠው። ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላል፣ እኔ ብሄድ አጽናኙ አይመጣም አለ። እሱ ሄደ ወደ አባቱ። ግን ማንን ላከ? መንፈስ ቅዱስን ላከ። መንፈስ ቅዱስ እዚህ በመካከላችን ካለ እንግዲህ ክርስቶስ ከሄደ ጀምሮ 2000 ዓመት በመካከላችን አለ። እርግጥ ነው እግዚአብሔር ከወጣበት መንፈስ ቅዱስ ከወጣበት ሳይለይ በሌላ ጋር እንደሚሆን እናምናለን። ምንም ጥያቄ የለውም ከወጣበት ሳይለይ። ነገር ግን በዚህ ደግሞ በመካከላችን አለ። ስለዚህ በዮሐንስ ራእይ መጨረሻ ላይ መንፈሱና ሙሽራይቱ ይላል ክርስቶስን ጠብቀውም ይላሉ እስከ መቼ ድረስ ካንተ እኔ ከዛ ለያለሁ ና ብሎ ይጮሃል ይላል። ሙሽራይቱን የሚያሳምረው መንፈስ ቅዱስ ነውና ሞር ፎከስ እንድናረግ እግዚአብሔር በዛ ላይ ይፈልጋል። እና በልቤ እንግዲህ ወደ ኢሳይያስ 35 ላይ ነው ዛሬ ማካፍላችሁ። ሞር ኦር ሌስ በስራው ያ የመንፈስ ቅዱስም ስራ የኢየሱስም ስራ ይታያልና እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ ቆመን ይሄን ክፍል እናነባዋለን። 10 ቁጥር ነው ያለው፣ ፈጠን ብዬ አነባዋለሁ። ኢሳይያስ 35 ከቁጥር 1 ጀምሮ እስከ 10 እንደዚህ ይላል። ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል። እንደ ጽጌረዳም ያብባል፣ እጅግም ያብባል፣ በደስታ በዝማሬ ሐሴትን ያደርጋል። የሊባኖስ ክብር የቀርሜሎስ የሳሮን ግርማ ይሰጠዋል፣ የእግዚአብሔር ክብር የአምላካችንም ግርማ ያያሉ። የደከሙትን እጆች አበርቱ፣ የላሉትን ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናችኋል፣ በርቱ አትፍሩ በሏቸው። በዚያን ጊዜ የእውሮች ዓይን ይገለጣል፣ የደንቆሮች ጆሮ ይከፈታል። በዚያን ጊዜ አንካሳው እንደሚዳቋ ይዘላል፣ የድዳ ምላስም ይዘምራል። በምድረ በዳው በበረሃው ፈሳሽ ይፈልቃል፣ ደረቂቷ ምድር ኩሬ የጥማት መሬት የውሃ ምንጭ ትሆናለች። ቀበሮ የተኛባት መኖሪያና ለምላሜ ሸምበቆ ደናግል ይሆንበታል። በዚያም ጎዳናና መንገድ ይሆናል፣ እርሱም የተቀደሰ መንገድ ይባላል። ንጹሕም ያልሆነ አያልፍባትም፣ ለንጹሐን ግን ይሆናል። ተላላፊዎችም ሰነፎችም እንኳ አይስቱባትም፣ አንበሳም አይኖርባትም፣ ነጣቂም አውሬ አይወጣባትም። ከዚያም አይገኙም፣ የዳኑ ግን በዚያ ይሄዳሉ። እግዚአብሔር የተቤዣቸው ይመለሳሉ፣ እየዘመሩ ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል፣ ሐሴትና ደስታ ያገኛሉ፣ ሐዘንና ትካዜ ይሸሻሉ ይላል። የዘላለም አባት የሰራዊት ጌታ እግዚአብሔር ሆይ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ በቃልህ ተጽፏልና በዚህ ሰዓት ቅዱሱ መንፈስ በመካከላችን እየተመላለሰ ያስተምረን። እግዚአብሔር አባት ሆይ እኔንም እርዳኝ፣ ወገኖችም መስማት የሚችሉበትን ጸጋ ስጣቸው። ክብር ሁሉ ተጠቅልሎ ለአንተ ለአምላካችን ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። በዚህ በኢሳይያስ 35 ላይ ያለውን ክፍል ስንመለከት እግዚአብሔር በጣም ድቅድቅ ጨለማ በሆነ ጊዜ፣ ተስፋ በሚያስቆርጥበት ጊዜ ልክ አንዲትን ማብራት እግዚአብሔር ቦጋ አድርጎ እንደሚያሳይ በሩቅ ተስፋን እንደሚያሳይ የሚገልጥ ክፍል ነው። ወደ ኢሳይያስ 34 ወደ ኋላ ስትመለከቱ፣ እንደገና ኢሳይያስ 36 ስትመለከቱ፣
ሁለቱንም መመካከል ያሉትን ምራፎች ስትመለከቱ ብዙ ጭንቀት ያለበት ብዙ ተስፋ መቁረጥ ያለበት ብዙ ግራ መጋባት ያለበት ሐሳብ በዛው ስታያላችሁ። ነገር ግን ምራፍ 35 ላይ ግን እግዚአብሔር ተስፋ ሲሰጥ እግዚአብሔር ድቅድቅ በሆነ ምንም በማይታይበት ሁኔታ ውስጥ ተስፋውን ብልጭ አድርጎ እግዚአብሔር ሲያሳይ እንመለከታለን። እርግጥ ነው እግዚአብሔር በተለይ ኢሳይያስ ስለ ኢየሱስ ነው ብዙ በጣም ስለ ኢየሱስ ነው የሚናገረው ኢሳይያስ ምንም ጥያቄ የለውም። ላይላውን ካየን ስለ እስራኤል ያወራል እንጂ ውስጡ ግን ስለ ክርስቶስ ነው። ስለዚህ በዚህ ክፍል ላይ እንግዲህ እስራኤል በተለይ ከእግዚአብሔር ካመጸ በኋላ ከእግዚአብሔር ትእዛዝ ካልተላለፉ በኋላ እግዚአብሔር አሳልፎ እንደሚሰጣቸው በተወሰነ ጊዜ ሰጥቷቸዋል። እንደገናም ደግሞ የባቢሎን መንግስት መጥቶ በጊዜውን ጠብቆ እንደሚወስዳቸው ብዙ አይነት መከራ እንደሚደርስባቸው ይናገራል። በዚያ መካከል ነው እግዚአብሔር ግን ከነሱ ጋር ስቲል አሁንም ጉብኝት እንደሚያደርግ እንደገና እግዚአብሔር እንደሚያለመልማቸው እንደገና ተስፋ እግዚአብሔር እንደሚሰጣቸው እግዚአብሔር ይናገራል። አንድ ቦታ ላይ ኢሳይያስ ምን ይላል? በመንገድሽ ብዛት ደከምሽ ይላል። በመንገድሽ ብዛት ደከምሽ፣ ነገር ግን ተስፋ የለም አላልሽም፣ የጉልበት መታደስ አገኘሽ ስለዚህም አልዛልሽም ይላል። እንደገና መታደስን አገኘሽ፣ እንደገና የመሮጥ ተስፋ አደረግሽ። አያችሁ፣ ተስፋ ለሰው ምንድነው? ልምላሜ ነው። ተስፋ ሁላችን በተስፋ ነው የምንኖረው። ኢቨን ደህንነታችን እንኳን ከተስፋ ጋር የተያያዘ ነው። ግን ሰው ተስፋ ሲያጣ ከሁኔታው የተነሳ ተስፋ ሲያጣ ግን ጉልበቱ ይዘላል፣ ወደ አመለካከቱ ይወድቃል፣ የሚያደርገውን ነገር ሁሉ አያውቅም። እና እዚህ ላይ የሚለው ምንድን ነው? በመንገድሽ ብዛት ደከምሽ፣ ነገር ግን ተስፋ የለም አላልሽም። ጭልጭል ያለች ትንሽም ብትሆን በውስጥሽ የምትጮ ተስፋ አለች። ከዛ የተነሳ ጉልበትሽ ታደሰ፣ እንደገና መንገድሽን ቀጠልሽ ብሎ እግዚአብሔር ይናገራል። እግዚአብሔር ሕዝቡ ተስፋ እንዲቆርጥ አይፈልግም። ጉልበቱ እንደገና እንዲታደስ እግዚአብሔር ይፈልጋል። እኔ በእውነቴ ነው የምላችሁ፣ ይህን መልእክት ካሰላሰልኩ በኋላ ይሄ ጊዜ ይህንን ለመስበክ አሁን ጊዜው ነው አሁን በሀገራችን ባለው ሁኔታ ብዬ አሰብኩኝ ብዙ ነገር እና ግን ጌታ በጣም በልቤ እዚህ ውስጥ ጋር እንዳስብ ብዙ አደረገኝ። እግዚአብሔር በዚህ ውስጥም የሚለው ነገር ምንድን ነው? ተስፋ አለ። ምንም ድቅድቅ ጨለማ ቢሆን፣ ምንም ምድረ በዳ ቢሆን፣ ምንም የሚታይ ነገር ባይኖር እግዚአብሔር ግን ተስፋ አለ። ስለዚህ እኔና እናንተ በውስጣችን የምንሰንቀው አንድ ነገር ቢኖር፣ በሌላ ሁሉ ተስፋ ቢጠፋ፣ በእግዚአብሔር ግን ተስፋ እንድናደርግ እግዚአብሔር ይፈልጋል። አልዛልሽም፣ የጉልበት መታደስ እንደገና አገኘሽ ይላል። አያችሁ፣ የሄድሽበት መንገድ ከባድም ቢሆን እንልዛ ነው ብሎ የሚለው። ስለዚህ እዚህ ላይ እንግዲህ ምድረ በዳው ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል ይላል። ግን ይሄ ሴንስ የሚሰጠው ይሄ ትርጉም የሚሰጠው ሰው ምድረ በዳ ምን እንደሆነ ያወቀ ሰው ነው። መራብ ምን እንደሆነ ያወቀ፣ መታረዝ ምን እንደሆነ ያወቀ፣ መጣል ምን እንደሆነ ያወቀ፣ መጨነቅ ምን እንደሆነ ያወቀ፣ መሰደድ ምን እንደሆነ ያወቀ ሰው የምድረ በዳው ነገር የሚባለው ታሪክ ይገባዋል። ይሄ ግን የማውቀው ሰው ግን የሳሮን ጽጌረዳ ያደርጋል እንዲህ ያበባል ብሎ ቢል ብዙ ከምድረ በዳ ስላልመጣ ምድረ በዳውን አውቀው። ግን ስለ ምድረ በዳ እግዚአብሔር እንድናውቅ ይፈልጋል። ሁላችንም በተለያየ መንገድ እግዚአብሔር ያሳልፈናል። ምድረ በዳ ስናስብ ማንም ሊኖርበት የማይፈቅድ የማይመች ቦታ ነው ምድረ በዳ። ምድረ በዳ በባዶነት በባድማ ይመሰላል። ባዶ ምንም በቃ ባድማ። ወንጀ ባዶነት የሚሰማችሁ ጊዜ አለ? በዚህ ብትሉት ምንም የማይሰማችሁ ባዶነት፣ ለአደጋ የተጋለጠ ነው። እንደዛ አይነት ህይወት ምድረ በዳ መተላለፊያና መሻገሪያ የለውም። አዙሪት የበዛበት ህይወት ነው። አያችሁ፣ ምድረ በዳ በዚህኛው ሄጄ ወደዛ ደርሳለሁ ብላችሁ አትሉም፣ ወደዚህ ሄዳለሁ ብላችሁ አትሉም። ምድረ በዳ አዙሪት ነው፣ ድግግሞች ነው። በቃ እዛው እዛው እዛው። እና አንዱ መንገዱ የምድረ በዳ ተስፋ ማስቆረጥ ነው፣ ምክንያቱም አዙሪት ስለሚሆን
ምንም ወይ ስለለለው መውጫ ነገር ስለለለው በዛ መንገድ ምድረ በዳ ያጋንንት እርስ በርሳቸው መጣራሪያ ቦታ ነው። ምድረ በዳ ያጋንንት እርስ በርሳቸው መጣራሪያ ቦታ ነው። ኢሳይያስ 34 ሄዳችሁ ብታነቡ እዛ ላይ ታገኙታላችሁ። አጋንንት ምን የሚያረጉበት እርስ በርስ የሚጠራሩበት ጌታችን ኢየሱስ ክርስቶስ አጋንንትን ከሰዎች ካወጣ በኋላ ምን እንዳልተቃለጨው አጋንንቱ ሲወጣ ምን እንዳለ አጋንንቱም ረፍት ለማግኘት ወደ ውሃ ወዳለበት ስፍራ እንዳይሰዳቸው አጥብቀው ለመኑት ይላል። ምክንያቱም ውሃ የሚያሳየው ምንድነው? ለመላመን ነው። ውሃ የሚያሳየው ተስፋ ነው። ውሃ የሚያሳየው የመንፈስ ቅዱስ ተምሳሌት ነው። ውሃ የሚያሳየው እንደገና የማበብ ነው። ስለዚህ ወደዚያ እንዲሰዳቸው አይፈልግም። ለሱ ሰዓት ነው ያ ቦታ፣ ለሱ መጨነቂያ ነው ያ ቦታ። ግን ወደ ምን የሚሰዳቸው? ወደ ምድረ በዳ። ታውቃላችሁ ምድረ በዳ ህይወት ይገባቸዋል። አንዳንድ ጊዜ ህይወታችን የምድረ በዳ ሴንስ ሲያረግ የምድረ በዳ ህይወት ስንኖር በቀላሉ ለጠላት ምኖች ነን፣ በጣም ቮነራብል ነን። በቀላሉ ለጠላት እንመቻለን። ታውቃላችሁ አንዳንድ ጊዜ በረሃ በጣም ሲበዛ፣ ሙቀት ሲበዛ ራሱ ቅጠሉ እንኳን ምን ያደርጋል? ይጋጭና ምን ይፈጠራል? ብዙ ጊዜ እሳት ይነሳል። አይደለም እንዴ? አያችሁ ጠላት ሁሉ ጊዜ የምድረ በዳ ህይወት ውስጥ በመናልፍበት ጊዜ በቃ በቀላሉ ሪቴት ያደርገናል፣ በቀላሉ ተስፋ ያስቆርጠናል፣ በቀላሉ ያጋጨናል፣ በቀላሉ በቃ ማንመች ሰዎች ያደርገናል። ግን ሲተመልከቱት ዝናብ በሚዘንብበት ቦታ ምንድን ነው ሳቹሬሽን ባለበት ሞይስቸር በበዛበት ቦታ ላይ እንኳን ክብሪት እንዲህ እሳት አንድዳችሁ ብትጥሉ ምንድን ነው የሚሆነው? ምንድን ነው የሚሆነው? እሳቱ ምንድን ነው የሚሆነው? ቱሽ ብሎ ነው የሚጠፋው። ግን እንኳን ክብሪት ጥላችሁበት አለ ምድረ በዳ ትንሹ ነገር ምን ያደርገዋል? ቦግ ያደርገዋል። እኔ በህይወቴ አንዳንዴ ቦግ ምልበት ጊዜ ህይወት ምድረ በዳ ውስጥ ሲገባ ነው። ምድረ በዳ አጋንንትና ጅኒ ምን የሚያደርጉበት የሚጠራሩበት ስፍራ ነው ይላል። ቀጥሎ ያለው እሱ ነው። ጅኒ በዚያ ትኖራለች፣ ከዚያም የተነሳ ይገናኛሉ ይላል። ኢሳይያስ 40 34 ላይ ያለላ በዚያ ምድረ በዳ ውስጥ የተለያዩ አውሬዎች ይራባሉ፣ ይበዛሉ። ጭልፊት፣ ጃር፣ ትቁራ፣ ቀበሮ፣ ተኩላ የሞላበት ነው። በዚያ እንደነዚህ አይነቶች ሁሉ ያሉበት ነው። ቫልነራብል ቦታ ነው ምድረ በዳ። ይሄ ፊዚካሊው ነው። ግን ስፒሪቹዋሊውን ብንወስድም የሰዎችን ህይወትን ምን የሚያደርግ የሚያደርግ ተስፋ የሚያስቆርጥ መውጫ መንገድ የማይታይበት ነገ አለ የማይባልበት የሰዎች ህይወት በፍርሃት በጥርጥር ተስፋ በመቁረጥ በባዶነት በኃጢአት በአመጽ የሰይጣን ሐሳብና ፈቃድ ያለ ምንም መከልከል መገለጫ አክሰስ የሚያገኝበት ጥቃቅን ቀበሮች በተለያየ የሚፈሉበት ህይወት ነው። መሐሌ ላይ ያለም አጥብቃችሁ እነዚያን ጥቃቅን ቀበሮች ምን ያሉ ያዙልኝ ይላል። እንደዛ ነው የምድረ በዳ ህይወት። ምድረ በዳ ህይወት በተለይ ደግሞ በመንፈሳዊ ማኳያ ስንመለከተው ምንም አይነት የመንፈሳዊ ዓለም ጋር ምንም ግንኙነት የለውም ጋር ከእግዚአብሔር ጋር። ለዚህ ነው እግዚአብሔርን መረዳት፣ እግዚአብሔርን ማስተዋል፣ እግዚአብሔር የሚለውን ነገር ማድመጥ ያቀተ። ስለዚህ እዚህ ላይ ምላል እጆቹ የደከሙ የሰለሉ ናቸው፣ ጉልበቶች የተንበረከኩ ናቸው፣ ልቡ በፍርሃት የተሞላ ነው፣ ጆሮች ደንቁረዋል፣ እግዚአብሔርን መስማት አይችሉም፣ አንደበት ተዘግቷል፣ እግዚአብሔርን የሚጠራም የለም። በአጠቃላይ ህይወቱ ዌስት ላንድ ነው፣ ባዶ። ምድረ በዳ እንዲህ አይነት ህይወት ነው። ግን በዚህ ላይ ነው ተስፋ አለ ብሎ እግዚአብሔር የሚናገር ለኛ አበቃ ከዚህ ቀጥላል ወይ ሰው ብሎ ሲል እግዚአብሔር በዛ ውስጥ ያለውን ሰው ተስፋ አለ ይላል። ለሱ ያ የምስራች ነው፣ ደስታ ነው። በአዲስ ኪዳንም የምድረ በዳን ህይወት ይሁዳ ቁጥር 12 ላይ ሲተርከው ምን ይላል? በንፋስ የተወሰዱ ውሃ የሌላቸው ዳመናዎች ናቸው ይላል።
ፍሬ ማፈሩ ሁለት ጊዜ ሞቱ ከነስራቸው የተነቀሉ በበጋ ይደረቁ ዛፎች ናቸው ይላል። ውሃ የሌለው ዳመና ዝም ብሎ የሚከራተት ሁለት ጊዜ የሞቱ ከስራቸው ምን ያሉ የተነቀ ምድረ በዳ እንደዛ አይነት ነገር ግን እግዚአብሔር ቸርነትና ምህረቱ ለዘላለም ነው። ይሄ በሆነበት ሰዓት እዚህ ላይ መልካም ድምጽ አሰማቸው። ምድረ በዳው ደረቁ ምድር ደስ ይለዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል። አሜን። አረ አሜን በሉ አይዞች። አዎ እንደገና ያብባል። እግዚአብሔር ተስፋ በማ በእግዚአብሔር አለና ምድረ በዳው ደረቁን ሐሴት ያደርጋል። ይህ አስፈሪ ምድረ በዳ በአንድ ጊዜ እንደገና ምን መሆን ይጀምራል? ማበብ ይጀምራል። ጽጌረዳ ያብባል፣ የሳሮን ግርማ ይለብሳል። ይህን የሚያደርገው ማን ነው ይላል? የእግዚአብሔር ክብር የእግዚአብሔር እጅ ነው ይላል። የማንም እጅ አይደለም። እግዚአብሔር ሲመጣ ግን ነገሮችን ሁሉ ይቀይራቸዋል፣ ይለውጣቸዋል። እግዚአብሔር ይህን የሚያደርገው ማን ነው? እሱ ራሱ ነው። ለዚህ ነው ኢሳይያስ አርቆ ታሪክን ሁሉ የሚቀያይረውን መሲሁን የሚመጣውን ኢየሱስን ነው የሚመለከተው። ማኅሌተ ሰሎሞን ላይ ይህ የሳሮን ጽጌረዳ ማን ነው? የማ ምሳሌ ነው? ማንን ነው የሚተርከው? የሳሮን ጽጌረዳ ነው ብሎ ሲል ማንን ነው? ጌታ ኢየሱስ ክርስቶስን ነው። ምክንያቱም ማኅሌተ ሰሎሞን ምዕራፍ ሁለት ቁጥር አንድ ላይ ስታዩ ምን ይላል? እኔ የሳሮን ጽጌረዳ ነኝ፣ የቆላ አበባ ነኝ፣ በሾህ መካከል እንዳለ የሱፍ ነኝ። እንዲሁ ወዳጄ በቆነጃጅት መካከል ነበረ፣ በዱር እንዳለ እንኮይ እንዲሁ ውዴ በልጆቹ መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩ፣ ፍሬው በጉሮሬ ጣፋጭ ነው። ወደ ወይን ጠጁ ቤት አገባኝ። በእኔ ላይ ያለው ዓላማ ምንድን ነው? ፍቅር ነው። ማን ነው ይህን የሚያደርገው? የሳሮን ጽጌረዳ የሆነው ማ? የጌታችን ኢየሱስ ክርስቶስ ምድረ በዳውን እንደገና የሚያለመልመው እንደገና ተስፋ የሚሰጠው እንዲህ ምድረ በዳ የሆነው ሁሉ የሳሮን ጽጌረዳ ይለብሳል፣ እንደገና ያብባል። ይህን የሚያደርገው የእግዚአብሔር ክብርና የእግዚአብሔር ግርማ ነው ይላል እግዚአብሔር። ይህን የሚያደርግ ጌታ ኢየሱስ ነው። እንደውም በዚህ መጨረሻውም ላይ ያነበብኩት ላይ ወደ ወይን ጠጅ ቤቱ አገባኝ፣ በእኔ ላይ ያለው ዓላማው ምንድን ነው ይላል? ፍቅር ነው። ቅድም ዘምረነዋል። ጌታ ኢየሱስ ክርስቶስ ሲሄድ ማን ልክላችኋል አለ? መንፈስ ቅዱስ ልልካላችኋል አለ። ወይን ጠጅ የማ ምሳሌ? የመንፈስ ቅዱስ ምሳሌ ነው። በእሱ ምክንያት እሱ ከማዳኑ ባሻገር ደግሞ ወደ ወይን ጠጅ ቤቱ አገባኝ፣ ወደ ክብር ወደ ግሎሪ ውስጥ እሱ ራሱ ምን አለ? ወደዚያ ጨመረኝ አገባኝ። እንግዲህ ይህን የሚናገርበት ኢሳይያስ ምድረ በዳ ውስጥ ተቀምጦ ነው ግን እንደ ተናገረው ነገሮች ሁሉ ወደ ፍጻሜ መጥተዋል። እግዚአብሔር የሚናገረውን ነገር ይፈጽመዋል። ይጸጸት ዘንድ የሰው ልጅ አይደለም ያለውን አያደርገውም። አዎ በእርግጥ እግዚአብሔር ያለውን ነገር እግዚአብሔር ያደርጋል። ስለዚህ የዚህ የምድረ በዳ ታሪክ ቀያሪ ማን ነው? ኢየሱስ ነው። ኢየሱስ ነው። ስሙ ለዘላለም የተባረከ ይሁን። ኢየሱስን በማግኘታችን የአምላካችን ስም ለዘላለም ብሩክ ይሁን። ኢየሱስን ያላገኙ ኢየሱስን ያገኙ። ምክንያቱም ምድረ በዳን የሚያለመልም ኢየሱስ ብቻ ነው፣ ሌላ ማንም የለም። የሳሮን ጽጌረዳ እንደገና ተስፋ የሚያስለመልም፣ እንደገና ወደ ወይን ጠጅ የሚያስገባ፣ እንደገና ወደ ክብር የሚያመጣ፣ እንደገና ከምድረ በዳ ነጥቆ ወደ ልምላሜ የሚጨምር የተነገረለት የተነበየለት ይሄ ኢየሱስ ነው፣ ሌላ አይደለም። ለዚህ ነው ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት አለ እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን ሁሉ ምን አድርጓል? ወዷል። ሕይወት ነው የምናወራው። በምድረ በዳ ምን የለም? ሕይወት የለም፣ ሕይወት የለም፣ ሕይወት የለም። ኢየሱስ ሲመጣ ምድረ በዳው ማለምለም ብለን ስንል ምንድን ነው? እሱ ራሱ ሕይወት እሱ ነው። እሱ ሲመጣ የማይለመልም ነገር የለም። ለምድራችን የሚያስፈልገው ኢየሱስ ነው። ምንም ጥያቄ የለውም። ኢየሱስ ነው የሚያስፈልገው።
የእውነት መምጣት አለበት። እሱ ደግሞ እንዴት እንደሚገባበት ያውቅበታል። ኢየሱስ ነው። ስለዚህ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንዳይጠፋ አንድያ ልጁስ ክርስቶስ ዓለምን ሁሉ ወዷል። ምድረ በዳ ያደረቀውን ሕይወት የሚያለመልም ኢየሱስ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 11 እስከ 12 እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ምን አለው? ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። በምን ነው የሚኖረው? በምድረ በዳ በሞት ቅድም ባልኳችሁ በተረኩላችሁ የምድረ በዳ ሕይወት ይህን ይመስላል በተባለው በዚያ ውስጥ ነው የሚኖረው። ግን ልጁ ያለው ምን አለው? ሕይወት አለው፣ ተስፋ አለው። እንደገና መለምለም፣ እንደገና ማቆጥቆጥ፣ እንደገና መሮጥ አለው። እግዚአብሔር ስም የተባረከ ይሁን። እዚህ ነው ራሱ ጌታ ኢየሱስ ሲያስተምር በዮሐንስ 10 10 ላይ እኔ ሕይወት እንደሆነላችሁ እንድበዛላችሁ ምን አልኩኝ? መጣሁ አለ። እኔ ሕይወት እንደሆነላችሁ። አያችሁ፣ ኢሳይያስ ስለ ምድረ በዳው ሲተርክ በሩቅ ሆኖ ማንን እያየ ነው? መሲሁን እያየ ነው። እሱን እያየ ነው። እሱን በርቀት እየተመለከተ ሐዋርያው ጳውሎስ ስለ ሕይወት ጉዳይ ሲናገር አንድ ብዙ ብሏል፣ ግን አንድ ነገር በቃ ሁሉን የሚጠቀልለው ይመስለኛል። ፊልጵስ ምዕራፍ 1 ቁጥር 21 ላይ ለእኔ ያለ ሕይወት ማን ነው አለ? ክርስቶስ ነው። በቃ ለእኔ ሕይወት ማን ነው? ክርስቶስ ነው። ምድረ በዳይን የሚያለመል ለማንኛውም ነገር ምድረ በዳ ተተርኮ ማለቂያ የለውም። ግን መልሱ አንድ ነው። ማን ነው? ኢየሱስ ነው። ኢየሱስ ነው። ስለዚህ ጳውሎስ ማለት ለእኔ ሕይወት ክርስቶስ ነው። ያ ክርስቶስ እንደገና ምድረ በዳውን ያለመልመዋል። እንደገና የሳሮን ጽጌረዳ ያለብሰዋል። ይህም በእግዚአብሔር ዓይን ፊት ቀላል ነው። ይህን ካለ በኋላ ወደ ቁጥር 3 እና 4 ላይ ስንሄድ ኢየሱስ ምድረ በዳውን ሕይወት ያለመልም ሲመጣ ወደ ጉብኝቱ ሲመጣ መጎብኘት ብቻ አይደለም፣ መታደስንም ይዞ ነው የሚመጣ። የፈረሰውን እንደገና ማደስ ነው። እንደገና ካሳ መስጠት ነው። እንደገና ሪስቶርድ ማድረግ ነው። በምድረ በዳ የጠፋውን ነገር እንደገና መልሶ ማምጣት ነው። እንደውም እዚህ ላይ ምን ይላል መሰላችሁ? ፈሪ ልብ ላላቸው አምላካችሁ በበቀል እግዚአብሔር በብድራት ይመጣል ይላል። በብድራት ይመጣል መጥቶም ያድናችኋል። ብድራት ምንድን ነው? ለእግዚአብሔር ብድራት በሰው ዘንድ ብድራት ሁሌ የምናስበው ምንድን ነው? ጥርስን ያወለቀውን ጥርሱን አውልቀው ነው። ዓይንን ያጠፋውን ዓይኑ አጥፋ ነው። ዋጋውን ያገኝ ነው። በእግዚአብሔር ዘንድ ብድራት ከዚያ ያለፈ ነው። ያሳዘናችሁን እግዚአብሔር መልሶ ቢያሳዝነው ለእናንተ ምን ጥቅም አለው? ኢቨን ሆን በኢቨን ያበቃል ነገሩ። እግዚአብሔር በኢቨን እንዲያበቃ አይፈልግም። እግዚአብሔር ግን በጠላቶች ፊት ለፊት ራሴን ምን አደረገኝ? በዘይት ቀባኝ፣ ከፍ አደረገኝ። እግዚአብሔር ማስበለጥ ነው። እግዚአብሔር መበቀል ማለት እግዚአብሔር በእግዚአብሔር ዘንድ መበቀል ማለት እንደዚያ ማለት ነው እንጂ የጠፋብኝን አንዱ የኔን አጠፋ የእሱን ቢጠፋበት በቃ ሁላችንም ድሆች ሆን ይፍን ሆን በቃ ይሆን አይደል? ይሄ የኮሚኒስት ስርዓት ነው። የእግዚአብሔር ስርዓት ግን ማስበለጥ ነው። በእሱ ዘንድ የቆሙትን ማለምለም ነው። በበቀል ይመጣል። እንደገና እግዚአብሔር ልምላሜን በውስጡ እግዚአብሔር ያስቀምጣል። መታደስን እግዚአብሔር ያመጣል። ስለዚህ የደከሙ እጆች እንደገና ምን ይሆናሉ? ይበረታሉ። የሰለሉ ጉልበቶች እንደገና ይጸናሉ። መናገር ያቃታቸው አንደበት እንደገና መዘመር ይጀምራሉ። እግዚአብሔር መልሶ እንደገና ሪስቶርድ ያደርገዋል። ወገኖቼ መጸለይ ያቃታችሁ ጊዜ አለ? ስለ ጌታ መናገር ያቃተን ጊዜ አለ? ተስፋ ማድረግ ያቃታቸው? እግዚአብሔር ሲመጣ እኮ የሚገርማችሁ ነገር ያንኑ ቃ ነው መልሶ እግዚአብሔር ተናጋሪ የሚያደርገው ዘማሪ የሚያደርገው። ጉልበቱን እንደገና የላላውን ጉልበት እንደገና አድሶ ያ ጉልበታማም እንደገና የሚያደርግ እንደገና ኃይልን የሚሰጥ
ሪስቶር እንዲያደርጋል እግዚአብሔር ይላል። ያንን ያደርጋል። ስለዚህ ዝም አትበሉ፣ ምን በሉ? ተናገሩ። ምትናገሩት ምንድን ነው? መጥቶ ያደናቸዋል፣ በርቱ፣ አትፍሩ በሏቸው። ይህንም ብለን ስንል እግዚአብሔር ከድምፃችን በኋላ ምን ያደርጋል? ይሁን ብሎ እግዚአብሔር አፕሩቭ ያደርጋል። እኛ ስላልን አይደለም፣ ግን በእግዚአብሔር ቃል ላይ ታምነን ይህንን ስንናገር እግዚአብሔር ምን ያደርጋል? ያጸናዋል ያንን ቃል። ስለዚህ አትፍሩ በሏቸው፣ በርቱ በሏቸው፣ እንደገና ተስፋ አለ ብላችሁ ንገሯቸው። ይህንና ለእናንተ ጌታ የሰጠን አደራ ነው። አምላካችሁ መጥቶ እንደገና ይታደጋችኋል፣ እንደገና ያስሮጣችኋል፣ እንደገና ምድረ በዳችሁን በሳሮን ጽጌረዳ ሞልቶ እንደገና ያለመልማችኋል ብላችሁ በሏቸው። ያን ጊዜ ሰዎች ልብ ምን ማሆን ይጀምራል፣ ኤክስፔክት ማድረግ ይጀምራል። እግዚአብሔር እንደ ቃሉ ይሆንልኛል። በጎ ነገር መስማት፣ ድንቅ ነገር መስማት ሰዎችን ነፍሳቸውን ያነሳል። ይገባኛል ያለንበት ዘመን አስጨናቂ ነው፣ ግን እኛ ደፍረን ካልነ እግዚአብሔር ምን ያደርጋል? ሰዎች ልባቸውን ይከፍታል። ምክንያቱም ሁሉ ሰው በምንድን ነው ያለው? በምጥ ውስጥ ነው ያለው፣ በጨለማ ውስጥ ነው ያለው። ሰው ሁሉ የሚያደርገው ነውሩ እንደ ክብር የሆነበት ዘመን፣ ክብሩ እንደ ነውር የሆነበት ዘመን ውስጥ ነው ያለ። ሰው የሚያደርገውን ነገር ሁሉ ግራ የተጋባበት ዘመን ነው። አዶ ነው ሁለት ሶስት ሳምንት በፊት አዶ ኒውስ እንትን አይታችሁ ይሆናል፣ ኒውስ ላይ ምን ነበረ ነገሩ? ጆን ኦስቲን ቸርች ይሰብካል እና ትልቅ ቸርች ነው ማለት አይ ብዙ ሺህ ህዝብ ሰንዳ ያለበት ነው ወደ እና 10-12 ሺህ ማምን ያለበት ህዝብ ነው። እና በዚያ መካከል አራት ሴቶች ናቸው ቁጭ ብለዋል። እና መጨረሻ ወርሺፕ ታበቃ እሱ ሊሰብክ ከተነስቶ መስበክ ሲጀምር አራቱም ሴቶች በኃይል ጮሁና ልብሳቸውን ከላይ ጀምረው እስከ ታች እንዳለ ፓንትና ምንድን ነው ጡት ማያያቸው ሲቀር እንዳለ በሙሉ አወለቁት ቸርች ውስጥ እና መጮህ ጀመሩ። እና it's my body, nobody have freedom, nobody has a right, it's my body. የት ቸርች ውስጥ ዋላ አሸራ አድርጎ አሰጧቸው ኒውስ ላይ ነበር። ታት ማች ነገሩ የአቦርሽንን ለመቃወም ነው፣ ግን ያው እግዚአብሔር ይመስገን ነገሮች ተቀይረዋል። አሁን ወደፊቱ በእግዚአብሔር እጅ ነው። ስለዚህ ያንን ለመቀየር ነው ሰዎች ያንን ያህል ነውራቸውን እስከ ክብር፣ ክብራቸውን እስከ ነውር ማድረግ የደረሱበት ዘመን ውስጥ ነው ያለው። ስለዚህ አይዟችሁ፣ ዝም አትበሉ፣ ተናገሩ። የእግዚአብሔርን መልካምነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ታዳጊነት ዲክሌር አድርጉ። ቢሰሙም ባይሰሙም ንገሯቸው፣ ንንገራቸው። እግዚአብሔር ከድምፃችን በኋላ እግዚአብሔር ማለፍ ይጀምራል። በሮሜ 10:14 ላይ ምን ይላል? እንግዲህ ያላመኑት ይላል እንዴት አድርገው ይጠሩታል? ባልሰሙትስ እንዴት አድርገው ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የሚናገሩ የምስራቹን የሚያወሩ እግሮች እንዴት ያማሩ ናቸው? ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? መልካሙን ነገር የሚያወሩ እግሮች እንዴት ያማሩ? አጠገባችን ዙሪያችን መልካሙን ነገር ተናገሩ ነው እግዚአብሔር ማለት። ያን ጊዜ ሲሆን እግዚአብሔር ከቃል በኋላ ስለሚመጣ እውሮች ያሉ እዚህ ላይ እንደሚለው ደንቆሮ ይሰማል፣ አንካሳው ይዘላል፣ ድዳው ምላስ ይፈታል፣ ምድረ በዳውም ውሃ ያፈልቃል ይላል። እግዚአብሔር ስም የተባረከ ይሁን። አዎ ይሄ ቃል ኢሳይያስ ፕሮፌሲን የተናገረው ግን ያ ፕሮፌሲ ኢሳይያስ 700 ዓመት ወደፊት ፕሮፌሲን የተናገረው ግን የዛሬ 2000 ዓመት የናዝሬቱ ኢየሱስ ወደ ምድር ሲመጣ ይሄ ነገር ተፈጻሚ ሆኗል።
ከዚያ ጊዜ ጀምሮ እስከ መጨረሻው ድረስ እየቀጠለ እያደረገ ይሄዳል። እግዚአብሔር ስም የተባረከ ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ አገልግሎቱን ልክ ሲጀምር ብዙ ጊዜ አንብበነዋል። ከተፈተነ በኋላ ወደ ኢየሩሳሌም ከመጣ በኋላ በምኩራብ ሄደ እና ኢሳይያስን መጽሐፍ ሰጡት። ኢሳይያስን መጽሐፍ ከተቀበለና ከገለጠና ካነበበ በኋላ እንዲህ አለ፣ የጌታ መንፈስ በኔ ላይ ነው፣ ለድሆች ወንጌል ሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን፣ ለውሮች ማየትን ሰብክ ዘንድ፣ የተጠቁትን ነፃ ወጣ ዘንድ፣ የተወደደችውን የጌታን ዓመት ሰብክ ዘንድ ዛሬ ልኮኛል። እርሱም ይህንን ብሎ መጽሐፉን ሰጣቸው እና ዛሬ ይሄ መጽሐፍ በዓይናችሁ ምን ሆነ? ተፈጸመ አለ። በቃ ፕሮፌሲው ሞላ፣ አበቃ አለ። ከዚያ በኋላ ጌታ ኢየሱስ ክርስቶስ ፊዚካሊ በነበረበት ዘመን ሁሉ ያደረገው ይህንን ነው። ዕውሮች ያያሉ፣ ደንቆሮች ይሰማሉ፣ ዲዳው ምላስ ይናገራል፣ አንካሳዎች ይዘላሉ። አይደለም ጌታ ኢየሱስ ያደረገው? ያደረገበት በሙሉ ስንመለከት ወንጌል በሙሉ የሚተርከው ይህንን ነው። በዮሐንስ 9 ላይ ከመወለዱ ጀምሮ ዕውር የነበረውን ልጅ ምን አደረገው? ዓይኑን አበራለት። በሉቃስ 8 ላይ ሌጊዮን አጋንንት ይሰፍሮበት የነበረውን ሰው ነፃ አወጣው፣ ለተጠቁ ነፃ ማውጣት። በማርቆስ 7 ላይ ደንቆሮ የነበረው መናገር የማይችለውን ሰው ፈወሰው። በማርቆስ 2 ላይ ሽባውን ጣራ ነድለው አምጥተው አንተ ብላቴና ኃጢአት ተፈወሰችልህ፣ ተነሳና ተመላለስ አለው። ተነስቶ ዘለለ። በዮሐንስ 7 ላይ ጌታ ኢየሱስ ክርስቶስ ምን አለው? በረሃውን ምድረ በዳ ውሃ መቆሚያ አደርጋለሁ ብሎ የተናገረው ፕሮፌሲ በዮሐንስ 7 ላይ ተፈጸመ። ምንድን ነው ያደረገው? በእኔ የሚያምን መጽሐፍ እንዳለ ከሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። እኔና እናንተ ነን። ሕይወታችን ምድረ በዳ ሆኖ ባለበት ጊዜ ጌታን ስንቀበለው መንፈስ ቅዱስ በሕይወታችን ሲሆን ምድረ በዳው ምን ያደርጋል? እንደገና ከሆዱ በእኔ የሚያምን ከሆዱ ወንዝ ውሃ ይፈልቃል፣ እማይነጥፍ። ያ ውሃ ኦሎይስ በየጊዜው ጌታን ባሰብን ጊዜ የሚፈነወጣ ያንን ምድረ አደረኳል። በበረሃ መንገድ ጎዳና አደርጋለሁ። ቅድም ብያቸዋለሁ፣ በረሃ መንገድ የለውም፣ አዙሪት ነው አይደለም። ግን ጌታ ኢየሱስ ምን አለ? እኔ ምን ነኝ አለ? መንገድ ነኝ አለ። እኔ ምንድን ነኝ? መንገድ ነኝ። እኔን አምናችሁ ወደ ዲስቲኔሽናችሁ ትደርሳላችሁ። በምንም መንገድ ምድረ በዳ ላይ ምን አንሆንም፣ አትቀሩ። መንገድ እኔ መንገድ ነኝ። እንዲሁ አንዳንድ ነገር እንዴት አድርጋችሁ እንደምትፈቱት ግራ ግብት ያለ ነገር ግምሸም ይገጥመናል ሁላችንም። በዚህ ነው በዚህ ነው በዚህ ነው የሚሄደው ብለን ግን ነገራችሁ አንዳንድ የመፍቱ ምን ጌታ ላይ ፎከስ ማድረግ ነገሩን ይዞ ጌታ ላይ ፎከስ ማድረግ። እሱ መንገድ አለው፣ እንዴት አድርጎ እንደሚያወጣው መንገድ አለው። ምክንያቱም እኔ ምንድን ነኝ ብሏል? መንገድ ነኝ በምድረ በዳ ብሏል። መንገዱን እሱ ያሳያል። መንገድ በሌለው መንገድ ቀዶ ያለ እኔ መንገድም ነኝ ብሏል ጌታ። በበረሃ መንገድ ነኝ። ስለዚህ ምድረ በዳው ለመልማል የሚል የምስራች መጣ። ያ የተነገረው ፕሮፌሲም ተፈጸመ። እና በመጨረሻ ላይ በቁጥር አራት ማስበው ምንድን ነው? ይህን ሁሉ ካደረገ በኋላ ግን እግዚአብሔር ከኔና ከእናንተ ደግሞ የሚጠብቀው ነገር አለ። ቁጥር 8 ላይ ምን እንደዚህ ይላል? ቁጥር 8 እና 9፣ በዚያም ጎዳና መንገድ ይሆናል፣ እርሱም የተቀደሰ መንገድ ይባላል። ንጹሐን ያልሆኑ አያልፉበትም፣ ለንጹሐን ግን ይሆናል። ተላላፊዎችና ሰነፎች እንኳን አይስቱበትም። አንበሳም አይኖርበትም፣ ነጣቂ አውሬም አይመጣበትም፣ ከዚያም አይገኝም ይላል። ምን ማለት መሰለህ? ጌታ በሕይወታችን ከምድረ በዳ አውጥቶ ሕይወታችንን ካለመለመ በኋላ በመንፈሱ ከሞላም በኋላ ከእኔና ከእናንተ የሚጠብቀው ደግሞ አለ። ጌታ የተቀደሰ ኑሮ፣ ንጹህ ኑሮ እግዚአብሔር ከኛ ይጠብቃል። ምክንያቱም ይሄ ክፍል እሱን ነው የሚናገር። እያችሁ ምን ደንብ በዚያ ጎዳና መንገድ ይሆናል፣ እርሱም የተቀደሰ መንገድ ይባላል። ንጹህ ያልሆነ አያልፍበትም። ንጹህ ያልሆነ አያልፍበትም።
ክርስቶስ ህይወታችንን ከነካ በኋላ ምድረ በዳችን ደደንገነት ካለመለመ በኋላ ሰማዩን ባርኮት ከሰጠን በኋላ ወመንፈስ ቅዱስን በውስጣችን ካፈለቀ በኋላ ኑሯችን ከሱ ጋር በተቀደሰ መንገድ ይሆናል። ንጹህ ያልሆነ በዛች አይገባም። አሰርቋል ደፈለግን ህይወታችን ህይወቴ ለማን ነው? ለክርስቶስ ነው። የናንተ ህይወት ለሚሰጠው ለማን ነው? ለክርስቶስ። አረ ጳውሎስ ከእንግዲህ በኋላ ለራሴ አልኖርም፣ የምኖረው ለኔ ለሞተና ለተነሳልኝ ለእርሱ የምኖረው ኑሮ ነው ነው። ስለዚህ ያንን ህይወት እንድንኖረው እሱ ራሱ ይፈልገናል። ለዚህ ነው በሁለተኛ ቆሮንቶስ እኔ እጄ ፈጠን ይላል። በሁለተኛ ቆሮንቶስ እንደዚህ የሚል ቃል አለ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማምኑ ጋራ በማመቻ አካሄድ አትጠመዱ። እናንተ የተለያችሁ ናችሁ፣ ከምድረ በዳ ወጣችሁ ናችሁ፣ ኪዳን ያላችሁ ናችሁ፣ ከመንፈሱ ተካፋይ ሆነና ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤሎን ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነን። እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላክ እሆናቸዋለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላችሁ ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉን የሚገዛ ጌታ። እኔ ቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆች ሴቶ ልጆች ትሆናላችሁ ይላል። ምዕራፍ 7 አንድን ቁጥር ብቻ ላንድገመው። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን ከእግዚአብሔር ፍቅር በእግዚአብሔር ፍርሃት ቅድስና ፍጹም እያደረግን ሥጋና መንፈስን ከሚያረክስ ሁሉ ራሳችንን ምን እንበል? እናንጻ፣ እንጠብቅ። ምክንያቱም በዚያች መንገድ ላይ እርኩስ አይገባባትም። አንበሳ፣ ነጣቂ፣ ውሸተኛ፣ አታላይ አይገባባትም። ያቺ የተቀደሰች ጎዳና መንገድ ናት። እግዚአብሔር ይርዳን። በተጠራንበት እውነት ላይ እንድንጸንተን እንድንቆም እግዚአብሔር ይርዳን። የመጨረሻው ሐሳብ ቁጥር 10 ላይ ግን ምድረ በዳ አወጣን። ከምድረ በዳ አውጥቶን ወዴት ነው የሚወስደን? ወደ ጽዮን፣ መጨረሻው ጽዮን። እኛ እኔና እናንተ ከምድረ በዳ ወጥተን ኢቭን በጌታ የተመቸ ባርኮት ውስጥ እንኳን ብንቀር እግዚአብሔር በዛ እንድንቀር አይፈልግም። መጨረሻ የት ነው አገራችን? ጽዮን ነው። መንገደኞች ነን። ኖ ማተር ዋት መንገደኞች ነን። በምንም ሁኔታ ወደምንሄድበት ተጓዦች ነን። ስለዚህ ቁጥር 10 ላይ የሚገልጠው ይህንን ነው። ቁጥር 10 ላይ እንደዚህ ይላል፣ እግዚአብሔር የተበጃቸው ይመለሳሉ፣ ማለት ያዳናቸው እየዘመሩ ወደ ጽዮን ይወጣሉ። ወደ አዲስቷ ኢየሩሳሌም ምን ይላሉ? ወደዚያ ይወጣሉ፣ ይሄዳሉ። የዘላለም ደስታ በራሳቸው ላይ ይሆናል። ሐሴትና ደስታ ያገኛሉ፣ ሐዘንና ትካዜ ይሸሻል። በዚያ እንባ የለም፣ በዚያ ለቅሶ የለም፣ በዚያ የቀደመው ሥርዓት አልፏል። ለዘላለም እስከ ዘላለም ከበጉ ጋር በዚያ ምን እንሆናለን? እንኖራለን። ከየት አገኘን? ከምድረ በዳ። አድራሻችን የት ነው? ኢየሩሳሌም ጽዮን። አያችሁ ጎዳናው እንዴት እንደሚሄድ። እግዚአብሔር ለዚህ ነው የጠራ። ግን ይህን ሁሉ የሚያደርገው ማን ነው? ኢየሱስ ነው። ይህን ሁሉ የሚያደርገው ማን ነው? በምድረ በዳ ላይ ውሃን የሚያፈልቀው ጌታ መንፈስ ቅዱስ ነው። ለዚህ ነው እነ ኢሳያስ ገና በሩቅ አይተው እኛ የምናልፍበትን ዘመን ተመልክተው ምድረ በዳው እንደ ኤደን ገነት ይለመልማል፣ እግዚአብሔር ተስፋ አለ አሉ። ለዚህ ነው ሐዋርያው ጳውሎስም የመጨረሻው ጥቅስ ምዕራፍ 3 ፊልጵስ ቁጥር 20 ላይ ሲናገር እኛ አለ አገራችን በሰማይ ነው፣ ከዚህ ደግሞ የሚመጣ መድኃኒት እርሱም ጌታችን ኢየሱስ ክርስቶስ እንጠባበቃለን። እርሱ ሁሉን እንኳን ለራሱ ሊያስገዛ እንዲችል አሰራር ክቡር ሥጋውን እንዲመስል የተዋረደ ሥጋችንን እንኳን ይለውጣል። ዛሬ የሚታመመው፣ ዛሬ የሚያነክሰው፣ ዛሬ የሚያስበው ክቡር ሥጋውን እሱ ይመስል ዘንድ ሥጋችንን እንኳን ምን ያደርጋል? እሱን ይመስል ዘንድ ይለውጣል። ግሎሪፊኬሽን። ስለዚህ ወገኖቼ ምድረ በዳው ምን ያደርጋል? ይለመልማል።
እንደ ሳሮን ጽጌረዳ ያበባል። በመድራችን ላይ ብዙ ለቅሶ አለ፣ ብዙ ስብራት አለ፣ ብዙ ኪዮስ ነው። አንዳንድ ጊዜ አንዳንዱ ነገር እንፈታለን። ቋጠሮ ታውቃላችሁ፣ እንፈታዋለን ብለን ስንል ይሄኛው ስንቋጠር ይቋጠራል፣ ይሄኛው ይፈታል ሲባል ይቋጠራል። ማንም ሊፈታው አይችልም። የሚፈታው ማን ነው? የሰማይ አምላክ እግዚአብሔር ብቻ። እግዚአብሔር ሲፈታው ግን ምድሪቷን ይጎበኛል፣ ተስፋ አለ። ስለዚህ ልባችን አይዟችሁ፣ አምላካችን እግዚአብሔር ይመጣል በሉና ተናገሩ። ከቃላችሁ ጋር እግዚአብሔር ደግሞ እሆናለሁ ነው የሚለው። እግዚአብሔር ስም የተባረከ ይሁን። ቆመን እንጸልያለን። ጌታ ይባርካችሁ። እግዚአብሔር ስም የተባረከ ይሁን። እስቲ እናስብ። በጌታ ተስፋ አለ፣ በጌታ ተስፋ አለ። ምድረ በዳውን ጌታ እንደገና ምን ያደርገዋል? ያለመልመዋል፣ እንደገና ተስፋ ይጨምርበታል። ይህም በዝማሬ ዲክሌር እናደርጋለን። ምድረ በዳችሁን ወደ ጌታ እናምጣው። ምድረ በዳችንን በጌታ ፊት እንግለጠው። ምድረ በዳችን እንደገና ተስፋም ሊያደርግበት ይችላል። ወገኖቼ መጀመሪያ የምትናገሩት ለራሳችሁ ተናገሩ። የራሳችሁን ምድረ በዳ ንገሩት። በዘዳግም ምዕራፍ ሁለት ላይ እግዚአብሔር ይላል በምድረ በዳህን የሄድክበትን ተመልክቷል ይላል። ሁሉም ሰው የራሱ ምድረ በዳ አለ፣ እግዚአብሔር አይቷል ይላል። ምድረ በዳውን እንደገና እግዚአብሔር ያለመልማል። ልቤንታልኩት በአንተ ላይ እኔ አልሰጋ አሁንማ እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳኝ ልቤንታልኩት በአንተ ላይ እኔ አልሰጋም አሁንማ እኔ ሳለኝ አለኝ ወዳጅ የማይጥለኝ እስል ታጨብጨባ አቤት አቤት ሃሌሉያ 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 ኤልሻዳይ ነው ዛሬም ይሰራል ኤልሻዳይ ነው ድንቅን ያደርጋል ኤልሻዳይ ነው እንደ ስሙ ድንቅ ኤልሻዳይ ነው እስራው ትልቅ ኤልሻዳይ ነው ዛሬም ይሰራል ኤልሻዳይ ነው ድንቅን ያደርጋል ኤልሻዳይ ነው እንደ ስሙ ድንቅ ኤልሻዳይ ነው እስራው ትልቅ ለቤታ አለኝ ወዳጅ የማይጥለኝ የማይከዳኝ ልቤን ጣልኩት በአንተ ላይ እኔ አልሰጋም አሁንማ እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳኝ እስልታ ጨብጨባ ቃል ያለው በፍጹም አይወድቅም አይ
ቃል ያለው ኪዳን ያለው ኢየሱስ ያለው ጌታ ያለው ቃል ያለው በፍጹም አይወድቅ አይሸነፍ ቃል ያለው ኪዳን ያለው ጌታ ያለው ራእይ ያለው ኢየሱስ ያለው ጌታ ያለው ከባድ ሌላ ነገር አያውቅም እስቲልታ ጨብጨባ ሃሌሉያ አቤት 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 ታሪክ አይደለም ተረት የሰራው በኔ ሕይወት ብዙ ኃያላን እያለው ወዶ አዳነኝ በቃሉ ታሪክ አይደለም ተረት የሰራው በኔ ሕይወት ብዙ ኃያላን እያለው ወዶ አዳነኝ በቃሉ ልቤን ላልኩት በአንተ ላይ እኔ አዘጋ አሁንማ እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳ ልቤን ላልኩት በአንተ ላይ እኔ አዘጋ አሁንማ ሳለኝ አለኝ ወዳጅ የማይጥለኝ ስለዚህ ለመጨረሻ ቃል ያለው በፍጹም አይወድቅም አይሸነፍ ቃል ያለው ራእይ ያለው ኢየሱስ ያለው ጌታ ያለው አምላክ ያለው አባት ያለው ጌታ ያለው ኢየሱስ ያለው ቃል ያለው በፍጹም አይወድቅም አይሸነፍ ቃል ያለው ራእይ ያለው አምላክ ያለው ኢየሱስ ያለው ኧረ እንዴት ኧረ እንዴት ጌታ ያለው እኔ አልሞት ኧረ እንዴት ኧረ እንዴት ኢየሱስ ያለው ጌታ ያለው አሉ ያለው አባት ያለው ጌታ ያለው ቃል የተነገረው እሱ የመራው ታሪክ አይደለም ታሪክ አይደለም ኢየሱስ ነው ያለ የለታ ጀምጀማ ነው የሚገባው ኤልሻዳይ ነው ዛሬም ይሰራል ድንቅን ያደርጋል እንደ ስሙ ድንቅ በስራው ትልቅ ዛሬም ይሰራል ድንቅን ያደርጋል እንደ ስሙ ድንቅ በስራው ትልቅ ሃሌሉያ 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 በጌታ ብቻ የሚያምን እርሱ አምላኬ ነው የሚል ቃሉን የሚያምን አንድ ሰው አይሆንም አይሰምርም ያለው እረማለው ሁኔታ ነው ነቀቻለው ቃሉን በንጉሥ ቃል ሽራለው ይሆንልኛል ይሳካልኛል ይህን አውቃለው አይሆንም አይሰምርም ያለው
አረ ማን ነው አሉ የሚለው ብቻ አይሆንም አይሰምርም ያለው አረ ማን ነው ሁኔታ ነው ቃሉን በንጉስ ቃል ሽራለ ይሆንልኛል ይሳካልኛል አስቲ ለመጨረሻ ቃል ያለ በፍጹም አይወርቅ አይሸነፍ ቃል ያለው ኢየሱስ ያለው ራእይ ያለው ጌታ ያለው ኢየሱስ ያለው አባት ያለው ጌታ ያለው ጌታ ያለው ቃል ያለው በፍጹም አይወርቅ አይሸነፍ ቃል ያለው ኢየሱስ ያለው ጌታ ያለው አባት ያለው መሪ ያለው ጌታ ያለው እስቲ ልታጨብጨባ ከሙዚቃው ጋር ጌታን ከፍ እናድርገው ኢየሱስ ሁኔታዎች ነገሮች አይመስሉም አይደለ ሃሌሉያ ታሪክ አይደለም ተረት የሰራው በኔ ህይወት ብዙ ኃያላን እያለው ወዶ አዳነኝ በቃሉ ታሪክ አይደለም ተረት የሰራው ወሬ ህይወት ብዙ ኃያላን እስቲ ለመጨረሻ ልቤን ጣልኩት በአንተ ላይ እኔ አልዘጋም አሁንማ እኔ ሳለኝ አለኝ ወዳጅ የማይጥል ሃሌሉያ ዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ ዘላለማዊና ቅዱስ ለሆነው ቃልህ እግዚአብሔር ሆይ አሁንም ተስፋ ስላለ እንደተናገርከው በመንገድሽ አልዛልሽም የጉልበት መታደስ እንደገና አገኘሽ እንዳልክ የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ ከቃል በኋላ ያንዳንዳችንን በቅዱስ መንፈስ ስለምዳሰስክ ስምህ የተባረከ ይሁን ከፍ እናረጋሃለን ያለንበትን ሳይሆን ማዶ የምንሻገረውን ያያየን ስምህን እንባርከዋለን ተስፋችን አንተ ስለሆንክ እናመሰግናለን እንዳመለክነው እንደዘመርነው አንተን ይዘን ወደ ከፍታው ስለምንወጣ እናመሰግናለን ወደ ጽዮን ስለምንደርስ እናመሰግናለን በነገር ሁሉ ስምህ ይባረክ መንፈስ ሁሌ ስለሚናገረን ስለሚያበረታን ስለሚያጸናን ክብር ሁሉ በሰማይ በምድር ላንተ ይሁን በጌታ በክርስቶስ ኢየሱስ ዘላለማዊ ቅዱስ ስም እግዚአብሔር አብ ፍቅር የልጁ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረትና አንድነት ከሁላችሁ ጋር ይሁን እግዚአብሔር ይባርካችሁ እግዚአብሔር ፊቱን ያብራላችሁ እግዚአብሔር ሰላሙን ይስጣችሁ ህዝቡም ሁሉ ይላሉ አሜን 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 ተባረኩ እግዚአብሔር ይባርካችሁ ወርሺፕ ቲም መቀጠል ይችላሉ እግዚአብሔር ይባርክ ምን አይነ ሀለኛ ጸጋ ነው ያለ ጌታ ይባርክ ተባረክ ባረክ